ሰይፉ በኤቢኤስ ተመልሷል ወደ መጀመሪያ እንግዲህ አልፋለው ከወዳጆቻቸው ጋር በመሆን አዲስ ባንክ ለመመስረት የተንቀሳቀሱ ነው በግሉ የግል ህይወታቸውን የሚያሳይ አዲስ መጽሐፍም እየጻፉ ነው በኢትዮጵያ ፖለቲካ ላይ በጣም ታቋቋቻላችሁ ፕሮፌሰር በየነ ጴጥሮስ የሰይፉ በኤቢኤስ እንግዳ ናቸው እንኳን ደህና መጡ ፕሮፌሰር እንኳን ደህና ቆያችሁ ስለጋበዛችሁ እኛ አመሰግናለሁ እንዴት ነው የሳቅ ጨዋታ ፕሮግራም ላይ ተጋብዘው ያቃሉ ካሁን በፊት ፕሮፌሰር እኔ ሳቅ ጨዋታው ድል አጋጥሞኝ አያውቅም የምጋበዝባቸው መድረኮች ለእያንዳንዱ ለምጠቀመው ቃል ጥንቃቄ ምን ትርጉም ይሰጣል የምለው ላይ የሚያስጨንቅ አይነት ውይይቶች ላይ ነው ተጋብዤ የማውቀው ስለዚህ በቃ የተጠነቀቁ ነው እንዲህ ብል እንዲህ ነው እያሉ ነው የሚያወሩት ዛሬ በነፃነት ነው እንዴ የተሰጠኝን እድል እጠቀማለሁ አይ እንደነገሩ የፖለቲካ አቋሙ ይታወቃል ካሁን በፊት እርሶን ማያቅ የለምና ዛሬ የመዝናኛ ዝግጅት ስለሆነ ሌላኛውን እርሶነቱን ለማሳየት ነው ጥያቄዎቹ ራሳቸው ቀለል ያሉ ናቸው ፕሮፌሰር እነቱ ሸት የመጀመሪያ ፎቶ የተነሱት 8ኛ ክፍል ሚኒስትሪ ሲያልፉ ነው ለሚኒስትሪ መታወቂያ ፎቶግራፍ ያስፈልጋል እሺ ተብሎ አንድ ግርግዳ አስተግፎ ፎቶ አንሺ መጣ ተብለን ከክፍሉ የወጣን ተማሪዎች ተሰልፈን ተራ በተራ ተነሳ ነው የመጀመሪያ ፎቶግራፍ ከዛ በፊት ምክንያቱም ገጠር ስለሆነ ያደጉት ፎቶግራፍ ቤትም አልነበረም ነው የሰማሁት እኛ ገጠር ነው እንግዲህ ማለት የፎቶግራፍ መነሳት የነበረንበት ከተማም ፎቶግራፍ አንሺም መኖሩን አናውቅም ከሌላ ጋር ተጠርቶ መጥቶ ነው የሚያነሳው ሀዲያ ውስጥ ነው አዎ ይሄ ፎቶ ነው ፕሮፌሰር ይሄ የ11ኛ ክፍል ወኜ አዳማ አሰገላውዲዮስ የሚባል ሁለተኛ ደረጃ ነው በመማረው የዚያን ጊዜ ተነሳውት ነው አዎ ብዙ ጊዜ ፖለቲከኞች ፕሮፌሰር ሳቅ ጨዋታ ላይ የሉበት ማለት መሳቅ መጫወት ትንሽ አስቸጋሪ ነው የሚሆንባቸው እርሶ መሳቅ መጫወት ቀለል ያለ ነገር ወይም ደግሞ ቀለል ባለ ሁኔታ ውስጥ መታየት ፈልገው ግን ያሉበት ቦታ ፖስተር እንዲሉ አርጎት ያቃል የፖለቲካው ጨዋታ መድረኩ አለ በዚያ መድረክ ላይ መቀለድ ምን አይቻል ይሆናል ከዚያ በተረፈ እኔ ጠባቡ ቤተሰብ አካባቢና ጓደኞች አካባቢ ብዙም መቀለድ የምችል ሰው ነኝ ይቀልዳሉ ጨዋታሉ አዎ ስለዚህ ሁለቱንም ማድረግ ይቻላል ማለት ነው ለማቆም አስቸግሮት በመከራ ያቆሙት ሱስ አለ ምንም እኔ ሱስ አጋጥሞኝ አያውቅም ምንም ሱስ ያስይዛል የሚባሉትን ነገሮች በህይወቴ ሞክሬ አላውቅም መቼም ስለ እርሶ ሲነገር ለምሳሌ አሁን የህክምና ሰዎች በሳቸው የባዮሎጂ መጽሐፍ ነው እዚህ ድረስ ነው ይላሉ መንገድ ላይ አድናቆት ካገኙ አንድም በሱ ነው ሲባል ስለሰማው ነው ስለሱ እስኪ ንገሩኝ አዎ መንገድ ላይ ሀገር ውስጥም ውጭ ሀገር ሄደውም ደህና ደረጃ ላይ ያሉ ሰዎች እንግዲህ ከሁለት ባንዱ ነው እኔን አቁመውኝ አድናቆት አለኝ የምሉት አንደኛው በዚህች መጽሐፍ ኢንትሮዳክተሪ ቤዚክ ባዮሎጂ የምትል ህክምና ብቻ አይደለም የህግ ባለሙያም ድሮ ምንድን ነው ስንት ፈተና ሰባት መፈተን ምን አለ አይደለም ተፈትኖ ከዚያ በኋላ ከታለፈ በኋላ ነው እንጂ የሚመረጠው ሁሉም ይወስዳል ባዮሎጂውንም ጀነራል ሳይንስ የሚባለው እና ሌሎቹንም ስለዚህ የህግ ባለሙያም ሆኖ በዛች በባዮሎጂ መጽሐፍ በዚህ ነው ያለፍ ነው ብሎ የህክምና ምናምን ዘርፍ ያለው አይደለም ሌላው ሁሉም ኢንጂነሪንግ የተማረውም ቢሆን እንዲህ በሱ እኮ ነው የስልስ ያለፍኩት እላል እና እንግዲህ ሌላው ደግሞ እዚህ ፖለቲካ ውሎ ምንድን ነው በገንቢነቱ የሚያዩትም ደግሞ አቁመው እንደዚሁ እንትናቸውን አክብሮታቸውን ይገልጹልኛል እርሶ አዲስ ዩኒቨርሲቲ አስተማሪ እያሉ ፓርላማም ተመርጠው ገብተው ነበር እና እስኪ ጠይቃቸው ፓርላማ ደሞዝ ያወስዱ ነበር ላለፉት 10 ዓመታት ምክንያቱም ከሁለት ወገን ደሞዝ ለማልፈልግ ብለው እውነት ውሸት እውነት ነው አዎ 10 አመት ገንዘብ ደሞዝ አልወሰዱም ደሞዝማ ከዩኒቨርሲቲ ወስደዋል እኔ ወደ ዩኒቨርሲቲም ስገባ ማለት ወደ ፓርላማም ስገባ እንዲያውም ዋናው ታሪክ
ወደ ትምህርት ሚኒስቴርም ባላፍነት ሲሄድ የዩኒቨርሲቲ መብትህና ጥቅማ ጥቅሞች ሁሉ እንደተጠበቁ ተብዬ ነው የገባሁት። በወቅቱ የነበሩት ጠቅላይ ሚኒስትር ደብዳቤ ጽፈው በዚህ አይነት ውለታ ነው የገባሁትና ስለዚህ እኔ የዩኒቨርሲቲ ደሞዜን ነው የወስድ ነበረው። ምክንያቱም ምንጩ ያው የመንግስት ባጀት አይደለም። ስለዚህ ከሁለት ወገን ለምን ወስዳለሁ? እንዴት ይሆናል? ብዙ ጊዜ ፖለቲከኞችና ባለስልጣናት ንብረታቸውን ያስመዝግቡ የሚል ነገር እሰማለሁና ፕሮፌሰር በየናውን ህዝብ ፊት ንብረታቸውን ያስመዝግቡ ቢባል ምን ምን አላቸው? ማህበር ውስጥ ገብቼ የሰራኋት ከባንክ ተበድሬ አንድ ምንድን ነው ግራም ፕላስ ዋን ነው የሚባለው? ጂ ፕላስ ዋን ያ ጂ ፕላስ ዋን የምትባለው እንግዲህ ልጆቼን ያሳደግኩበት 30 ስንት ዓመት እንደሆነ የሆነው በሽግግር ወቅት ያኔ መንግስት ሹመት ላይ ነበርኩ ጊዜ ቤት እንስጥ ያሉ ቤት ለመውሰድ ቤት የለኝም ብለህ ነው የምትወስደው። እኔ ቤት አለኝ ስለዚህ ለምንድን ነው የምወስደው? አልፈልግም አሉ። አልፈልግም ወስደው ማሳይተውኛል። እንደው እጄ ብገቡ እንደው ክብር ሚኒስትር ምናምን ይሏል። ወስደው ማሳዩ አይ የለም የራሴ ያለችኝ አለኝ። እኔ ቤት እያለኝ የለኝም አልልም። ስለዚህ ያው እስከዚያ ድረስ ነው እንግዲህ የራሴን ክብር ለመጠበቅ። ብዙ ጊዜ ፖለቲከኞች በኮትና ሱሪ ነው መቅረብ ያለባቸው ሰው ፊት ይባላል። ጂንስ አሉት? አንድ ጂንስ ነበረችኝ ከፈረንጅ አሜሪካ ነገር ወደ ኢትዮጵያ ስመጣ ና እንዴት አርጋ ከቤቴ እንደጠፋች ስለማላውቅ አንድ ጂንስ ነው የነበረች። አንድት ነበረችኝ እሷን እንግዲህ ቤት ውስጥ ሰራተኞቹም ሰዱት ምን ይሁን አላውቅም ብቻ ጠፋች። ከዚያ ከጠፋች ወዲህ እንደገና እንግዲህ ወደ ጉርምስና መመለስ አይቻልም። ስለዚህ በኮትና ሱሪ ነው ያሉ? አዎ እንግዲህ ምቀናኝ እሱ ነው። ይህን ፎቶ ላሳዩት እስኪ ፕሮፌሰር። ባለቤቶት ልጆቾ? አዎ ይሄ ፎቶ ለዶክተር ጥናቴ ከዚህ ሀገር ሲሄድ አግብቼ ሁለት ልጆች ወልጄ ነው። ያ ፊት ትንሹ ልጅ የእርምሻ የምንለው አሁን ትልቅ ሰው ነው፣ መላጣ ነው እንደኔው ነው። ለባለቤቱ የፍቅር ጥያቄ ያቀረቡበትን አጋጣሚ ያስታውሳሉ? ቦይ አዎ፣ ከባለቤቴ ጋር የታወቅ ነው በአንድ ቅርብ አብሬ የምኖር አራተኛ ዓመት ሆነን ቤት ተከራይተን ነበረ የምኖሮች የአራት ኪሎ ሰፈር እና እዚ አካባቢ አብሮኝ የምኖር የእሷ አጎት የሆነ ልጅ ጓደኛው የሆነው በዚህ ግንኙነት ነው የታወቅ ነው። ስለዚህ ያለ ብዙ ወጪ ምናልባት በዚያን ጊዜ ብር ውድ ነው አይደለም፣ 500 ብር በላይ ያወጣናል መሰለኝም ለዘርጋችን። በ500 ብር ነው የተሞሸራችሁት? አንድ ከዚያ በላይ ይሆናል መሰለኝ እና ታሪክ አለው። ከዚያ የሰርግ መኪናም የለንም። የአንዷ እህቴ ባለቤት በንግዱ ዓለም ውስጥ ነበርና አንዲት ሰፋ ያለች እንትን ያላት መኪና አለችው። እሷ ናት በእሷ ኃይል ማዘጋጃ ቤት ሄዶ መፈረም ነው ሶስት ምስክር ያለበት። ዋው! ያችን ፈርመን ስንመጣ የማዘጋጃ ቤቱን ደረጃ እንደ ሲወርድ አንዱ ጓደኛ በየነ ምን ትሰራለ ይለኛል። ባክ እያገባሁ ነው አርፈሽ ምን እያረክነው ይችላል ዛሬ ይችላል እሱ ምን ያገባው ነው? ስንት አመት ማለት ነው አጠቃላይ በተዳር ፕሮፌሰር? 71 አመት ተብረን ነው ተጋባ ነው። በጣም በሚገርሙት እንግዲህ ፕሮፌሰር በየነና ባለቤታቸው 42 አመት የፍቅር አስደሳች ህይወት አሳልፈዋል። ይሄ በጣም የሚገርም ነው። 42 አመት እሱ ጥያቄ የለውም። ስለዚህ እኛ የዚያን ጊዜ ደግሞ ቢራ በጣም ውድ ነው፣ የለም በቂ የለውም። ጓደኞቼ ደግሞ ለቢራ ሟች ናቸው በጣም ወዳሉና እሱ ሁለቱን ስንት ሳጥን እንደሆነ እንደምንም በዝምድ በእንትን አስገዝተው ስተቀመጠ ምን አለ በየነ የት አለ ይመጣል አንዱ ወጣ ብሎ ነው አንድ ገለገዘ። ከዚያ እነሱ ቁጭ ብለው ቢራቸውን አገኙ። ኩኪስ ምናምን እንደዚህ ያለ ያችን ስሎ ኋላ ትንሽ ቆየና ያ የቴባል ይዞኝ የመጣ መኪና እንትን ቤፕ ቤፕ ያደርጋል። ባክተው እያልኩት ኋላ እንደዚያ ጓደኞቹ እንዲያዩና እንዴ ምንድን ነው የሚሰራው ይሄ
ምን ነው ይሰራል? ከዛች መኪና ውስጥ አንድ ተጣመመ ክራባት ምን ወሰረ ማለቀው እስከዛ። እሺ አርከጆት አ ምን ነው ይሰራው? አዘ በየነ ምን እንደነችች ሰርግ ነው ሰርግ ነው አታ የተባልኩ ማሰርጉ በዚያ መልኩ ነው ተጠናቀቀው። በጣም ግድስ ይላል። ጓደኛዎቼም ግን ቢራቸውን ጠግበው ጠጡ። ሁለት ሰዓት ነው። አዎ እንደ በየነ ሰርግ የተመቸን የለም አሉ። ቢራቸውን ጠጡ። እያየሁ ነበር ፎቶ። ወደ 9 ልጅ ልጅ ሁላ አሉት። 9ኛው መንገድ ላይ ነው። መንገድ ላይ ነው። አዎ 8 የልጅ ልጆች አሉኝ። አዎ እያየሁ ነበር። ሶስቱም ልጆቼ ያው ወልደዋል። የመጨረሻዋ ነች ገና ትምህርት ላይ ያለችው እሷም አሜሪካ ነገር ወንድሟ ዋጋ ናት። አዎ ሁለት ሴት ሁለት ወንድ ልጆች ነው ያሉት። አዎ አሁን ለምሳሌ ፖለቲከኞች ሆነው ስራችሁ ትልልቅ የሆኑ ሀገራዊ ጉዳዮችን ማሰብ በነሱ ጉዳይ ላይ መከራከር ማውራት ነው። ወረድ ብሎ አሁን ለምሳሌ በትርፍ ሰዓት ብዙ ወጣቶች ኳስ ያያሉ ይደሰታሉ። ፕሮፌሰር በየናን ኳስ ይወዳሉ? ማለት አዎ በጣም ወዳሉ በተገኘው አጋጣሚ ሁሉ አዎ አያለው። እንደ ቆይ ጥያቄ ልጠይቆት፣ ኳስ የሚያዩ ከሆነ ይሄ ማን ነው? ሜሲን እንግዲህ ካላወቅኩ ይሄስ ሮናልዶንም ካላወቅኩ የለውማ ነገር የለውማ ማለት ነው። እሱ ቀጣይ ጥያቄ። የማደንቀው ምንድነው ማኔጀር ነው። ለሱ እንደውም ትንሽ ስስት አለኝ። በተለይ ቼልሲን ባሰለጠነበት ጊዜና ባስመዘገባቸው ድሎች አደንቃለሁ። በየሄደበት ሁሉ እንደ ቢሳካለት የሚል እንትን አለ። ስለዚህ ሞሪኒዮ አድናቂ ነው? ሞሪኒዮ አዎ። በጣም ደስ ይላል። ሞሪኒዮን ማደንቀው አንደኛ የውጤት ሰው ነው፣ አቋም ይወስዳል እና እንደ ነው ያሰበውን መግለጽ የሚደፍር ሰው ነው። እኔ ደግሞ ጎበዝ ወዳለሁ። ጎበዝ ነው? አዎ። ስለዚህ እሱ ደግሞ ጎበዝ ነው። ለእርሶ ጎበዝ ነው? አዎ ባለበት። አዎ ባለበት ጎበዝ ነው። ስለዚህ ዋው። እኚህስ ማን ናቸው? ሰውነት ብሻ አደንቃቸዋለሁ። ብዙ ብዙ አድናቆት ነው ኤክስፕሬስ ያደረግ ነው። እኔ እንኳን ሩጬ ምን ብዬ መንገድ ላይ ምን ባልወጣም አንድ ማሳድጋት ታናሽ ይተ ነበረች ከሩዋንዳ አካባቢ ከጓደኞቹ ጋር ወጥቶ ስታዲየም መድረሷን አስታውሳለሁ። ምን ያህል ኳስ ያን ጊዜ እንዳሳበደን ነው። አዎ እሱን። ምናልባት ብዙ ጊዜ ፕሮፌሰር በየነ ጴጥሮስ ሲባል ተቃዋሚ የሚል ስም አለና ደግፎ ያውቃሉ? እኔ ምንድን ነው ተቃዋሚ ሲባል ማለት በሀቅ ወይም በማምንበት ከእምነት ተነስቼ ነው እንጂ በእልህ የነገለ አቋም ስለሆነ የኢህአዴግ አቋም ስለሆነ የህወሓት አቋም ስለሆነ በሚል በእንደዚህ በቀላል ነው መስፈርቶች አይደለም። እኔ ከተቃወምኩ በመርህ ነው፣ በመርህ ደረጃ ነው። እንግዲህ ደግፈ ታውቃለህ ወይ ላልከኝ፣ በሽግሩ መንግስት ለምሳሌ የሽግሩን መንግስት አብሬ አቋቁም ያለው ያንን ሳረግ ኢህአዴግ አይደለሁም። ኢህአዴግም ሳልሆን የቻርተሩ ጉባኤ የሚባለው ያንን ጉባኤ ተሳትፌ ለኢትዮጵያና ለህዝቧ ይበጃል የሚላቸውን ግብዓቶች ለመስጠት ከፍተኛ ጥረት አድርጌያለሁ። አሁን በሰሞኑን አዲስ ሹመት እንዳገኙ ተሰምቷል። አሁን ሹመትም የሚባለው አንደኛ የጥናት ማዕከል ነው። ኦኬ፣ የፖሊሲ ጥናት ማዕከል ነው። እዛ ፖሊሲ ጥናት ማዕከል ውስጥ ብዙ ፈርጆች አሉ፣ ወደ አራት የሚሆኑ። ከአራቱ አንዱ ስለ ዴሞክራቲዜሽን፣ ስለ ህግ በላይነት፣ መልካም አስተዳደር እና የመሳሰሉትን በዛ ጉዳዮች ላይ መንግስት እስካሁን ድረስ የሚከተላቸውን ፖሊሲዎች ገምግሞ አማራጮቹንም የሚሰጥ ይስም የሚያቀርብ አይነት ስራ ነው። ባለሙያዎች ናቸው። ስለዚህ ብዙም ፖለቲካዊ ጉዳዮች የሉበት። ብዙም ፖለቲካዊ ይዘት የለውም። ስለዚህ ምርምር ነው። እኔም እንግዲህ ጠቅላይ ሚኒስትሩም በዚህ ሀሳብ እንደው በዚህ ብንተጋገዝ የሚል ጥያቄ ሲያነሱብኝም ምርምር የምትሏል ነው
ያዳመጥኩት እንጂ የቀረውን እንኳን እኔ ሰማቸው። ምርምር ሲባል መምህራብርም ስለሚወዱ ወቴ ምርምር ነ እንደ አጭር ጥያቄ አጭር መልስ። እስከዛሬ ኢትዮጵያን ከመሩ መሪዎች ስም ነው የሚሰጡኝ፣ የማን አድናቂ ኖት? እንግዲህ እኔ ምንድን ነው የሚባለው ይሄ ክሪቲካል ሰፖርት ሂሳዊ ድጋፍ የሚባለውን አምንበታለሁ እንጂ ዝም ብሎ ምልጭ ብሎ ሄዶ አንዱ ላይ ከሱ በስተቀር ያ ደግሞ ጨርሰው እርኩስ። ስለዚህ ሁሉም ደካማም ጠንካራም ጎን አለው። እኔ እምነቴ የህይወቴ እንትን መርህ ሂሳዊ ድጋፍ ነው። ሲያጠፉ አጠፋችሁ፣ ሲያለሙ አለማችሁ እያሉ የምህድና ብዙ እንዲያለሙ ግፊት ማድረግ። ስለዚህ እንደ አንድ ሰው ጠንካራምም ደካማም ጎን አላቸው አለው። የግድ ነው። የሰው ልጅ ዝም ብሎ እንዴት ጠንካራ ብቻ ይሆናል? እስከነ ድክመት እኮ ነው የተፈጠረው እዚህ ዓለም ውስጥ። ብዙ ጊዜ ፕሮፌሰር በየነ ስለ ወንድሞ በተለይ ከኤርትራ ጦርነት ጋር በተገናኘ ስለ እሳቸው ብዙ ይባላል፣ በህይወት አሉ የሉም? ይህን በተመለከተ ምናልባት ፕሬዚዳንት ኢሳያስ ራሱ ወደ ኢትዮጵያ በመጡበት ጊዜ የመገናኘቱ ዕድል ካሎት ምንድን ነው ግልጽ የሆነ ነገር የለምና በዚህ ጉዳይ ላይ ምን የሚሉት ነገር አለ? የኮሎኔል በዛብህ ነገር እንትን ጉዳይ ውስብስብ ነው። የሽግግሩ መንግስት የማቋቋሚያ ቻርተሩ ጉባኤ ላይ ከክቡር ፕሬዚዳንት ኢሳያስ ጋር መገናኘት ችዬ ነበር። እሺ። በዛብህ በነሱ እጅ ሆኖ ነው ኮንፈረንስ የገባሁት። በዚያን ጊዜ አጋጣሚውን በመጠቀም አናግሬያቸዋለሁ። የወንድሜ ጉዳይ እንዴት ነው? ሻለቃ በዛብህ እኮ ወንድሜ ነው። አሁን ሁሉም ነገር ያው እኔ ደረስንበት ደርሷል። ለምንድን ነው የማይለቀቅ? ተለቆ ቤተሰቡ ጋር ቤተሰብ ያለው እኮ እንደዚህ እኛ ብዙ ፈተና ሆነብን በማለት አናግሬያቸው፣ ሻለቃ በዛብህ እሱንማ በደንብ ነው የማውቀው፣ እሱንማ በደንብ አውቀዋለሁ አሉ። ኦፍኮርስ በእንግሊዝኛ ነው የምንናገረው እና ቃል ገባልሃለሁ እኛ ፖሊሲያችን ሁሉንም መፍታት ነው። ስለዚህ እሱም እንግዲህ ምን አይነት ወረቀት ፔፐር ወርክስ ምን የቀረ እንደሆነ እንዳለ አላቅም፣ ግን እንደሚፈታ ቃል ገባልሃለሁ አሉ። ያ ሐምሌ ነው። ታህሳስ ወር ላይ ተፈቶ መጣ። እና ያ ባክግራውንድ ነው። ይሄ ሁለተኛው የተያዘበት በነሱ እንደገና በኤርትራ እጅ የወደቀበት ሁኔታ እሱ ደግሞ በጣም ውስብስብ ነው። እና አሁን እየተባልን ያለ ነው የእሱን እንግዲህ በህይወት ካለ ምን አለበት ቢለቀቁ ብለቀቁ ያው ሰላም ወርዶ የለም ወይ ለማለትም፣ በህይወት ከሌለም በዓለም አቀፍ ድንጋጌ መሰረት ስጋው ቢበሰብስ መቼም አጥንቱ ይኖራል። በዛ ቤት የያዘው ዘሎ ወርዶ በህይወቱ ነው። ከዛም ታጅቦ ሄዶ አስመራ መንገድ ላይ ፓራድ ሲያደርጉ ያዩ የቤተሰብ አካላት ናቸው ከአሜሪካ ነገር ደውሎ የነገሩን። እኛ አላወቅንም። በዛብህ ደግሞ አንደኛ ኮምባት ፓይለት አይደለም፣ ወደ ሰራዊቱ የተመለሰው በውለታ ነው። ውለታው ምንድን ነው? ታሰለጥናለህ፣ ፓይለቶችን አየር ኃይልን መልሰ በግንባታው ላይ ትሳተፋለህ። ይሄ ነው ግን አክቲቭ የሆነ የውጊያ ላይ አትሰማራም ተብሎ ነው። ይህንን ራሴ የማውቀው ነው። እኔም በወቅቱ የሽግግሩ ፓርላማ አባል ነበርኩና በወቅቱ የጦር አዛዦቹንም ሁሉንም አውቃቸዋለሁ። እና የገባበት ይሄ ነው። እኔ በብዙ መንገድ ማለት እሷን በህይወት እንዳሉ ይሰማዎታል? እኔ ይሰማኛል። አውቁ ምክንያቱም አንዳንድ አምልጦ የሚመጡ መረጃዎች አሉ። እዛ አይተነዋል፣ ከነዛ ጋር ነው የታሰረው እንዲህ ነው። ምክንያቱም ከደርግ ጊዜ ሰራዊት አባላት ድረስ እስካሁንም ያልተለቀቁ አይነት አሉ። ከእነሱ መሀል አንዱ እሳቸው ነው ይመስሉት? አዎ አሉ። እነሱ በዚያው የታሰሩበት አካባቢ አንዱ ነው። አንዳንዴ ይለቋቸዋል። አልፎ አልፎ የገሌ ትፈልጋለ ምናምን ይጠራል አይደለም። በዚያው ሂድ ነው የሚባለው። መሄድህ ነው ብሎ አብሮ የታሰሩት ኢንፎርሜሽን አይሰጥም። እዛ የታሰሩቱ ተጠርቶ የወጣ ሰው ይገደል ወይም ተለቆ ይሄድ ምንም አያውቁም። ስለዚህ እዚህ አይነት የሴኩሪቲ አሰራር አላቸው።
እንግሊዝ ከመናገኘው መረጃ ከነዚህ መጣው ቤት ድረስ መጣው ዛዛቆ ከነገለገለ ጋር ማንደ ነው ከኤርትራ ባለስልጣኖች ከታሰሩት ጋር እንዲ ነውኮ ያለው እዚህ ቁጥር ክፍል ውስጥ ነው የምሉሉ መረጃ ደርሶ ነው ያቃል። እንደው ፕሮፌሰር በየነ መቼም ትልቅ መጽሐፍ ነው በቅርብ ደግሞ ብዙ ያልተነገረ ማለት በዚህ ባጭር ጊዜ ውስጥ ስለርሱ አውርቶ ከርሶ ጋር ተጫዋውቶ ሁሉም ነገር አያልቅምና እርግጠኛ ነኝ በቅርቡ መጽሐፉ እየተጻፈ ነው ይወጣል የሚል ተስፋ አለኝ። ለስንብት ግን ከወዳጆቹ ጋር አብረው አንድ ላይ ሆሳና ባንክን እየመሰረቱ ነውና ስለ ሆሳና ባንክ ትንሽ ይበሉኝ። ይሄ እንግዲህ ነኝ የጉዳዩ ተንሳሾች ውስጥ አይደለሁም። ተንሳሾች እንግዲህ የንግዱ ማህበረሰብ እንግዲህ እዚያም በዚህም ምንድን ነው የለፍቶ አደሮች ነው ምናምን ባንክ ነው የምልም አንድ አባባልም ኮይን አድርገዋል። ባንክ እንደዚህ አይነት ሊፈጠር እንፈልጋለን ገንዘብ አለን ምናምን እያሉ የተወሰኑትን እንግዲህ ዘመናዊ ትምህርትም ምንም ያላቸውን ሰዎች እንዳደፋፈሯቸው ኢትዮጵያ ውስጥም ያሉት ደቡብ አፍሪካም ከዚያ አካባቢ ብዙዎች ስደት ሄደው ገዘብ ያካብቱ እዚህ ሀገርም ኢንቨስት ማድረግ የጀመሩ ዜጎች አሉ። ከዚያ ከሀዲያ ከምባታ ሆሳና ከሚባለው አካባቢ እና እዚህ በእነዚህ ባለሀብቶች መደፋፈርም ሙያ ያላቸው ግን ብዙ ሀብት የሌላቸው የጀመሩት ነገር ነው እና መጨረሻ ላይ ምናል በዚች ሀሳብ ብትረዳን ነው የተባልኩት። እኔ እንደ ለመልካም ነገር ነው ምን ችግር አለ አሉ። ምን ችግር አለ ይውላላችሁ እንጂ እዚህ ባለኝ አቅም የኔ እንግዲህ አደራጅ ኮሚቴ ይባላል አደራጅ ኮሚቴ ይባላል እዛ ውስጥ ብትሆን ተባልኩ ነው በዚህ ነው። እና ስለዚህ እንትና የባንኩም ትኩረት አንደኛ ሌሎች ባንኮች ከሚያደርጉት እንዲያው ምንድነው የገጠር ቀመስ አይነት ገበሬውን ስራ አጡን በተለይም በደቡብና ደቡብ ምዕራብ አካባቢ ብዙ የባንክ ሽፋን የለም የምልም ጥናት አካሂደው ጥቆማ በዚያ ነው እንግዲህ የተመሩት ማለት ነው የዚህ አይነት ነው። እና እነሱም ማበደርም ማደፋፈርም የሚፈልጉት እንደው አላርለም ዝቅተኛ ገቢ ያላቸውንና ስራ ጀማሪዎች መሳሰለውን የምል ነው እንዴ የማቀዱ ሰላማ ነው። ስለዚህ እዚህ ላይ ምን ጥላለኝ እኔ እንግዲህ ዝም ብለህ መቅረብ አይደለ ይሄ ነው። አዎ ቢደራጅ ምንም ችግር የለም አለን አሉ። አዎ አለን እና በርቱ የምል ነው እንግዲህ እኔ ሚና። በጣም እንግዲህ ከልብ አመሰግናለሁ ፕሮፌሰር በየነ ጴጥሮስ እንዴት ነው ምን ሸኛቸው እግዚአብሔር ያክብርልን ብያለሁ።